ህይወት በብዙ አጋጣሚዎችና ውሳኔዎች ተሞላች እንጂ ጤናን በተመለከተ የርሶ ህይወት መንገድ ምን አይነት ይሆን? አዲስ ሰዎች ከፊት አይጠፉ ይመጣሉ ይሄዳሉ መቀበል መሸኘት ለቻይቪ ተጋለጭ ይሁን በየባስብም ለመመርመር ግን ድፍረቱን አላገኘው መቼም ዞሮ ዞሮ ከቤት አይቀር በታማኝነት የምጠብቀኝ ባለቤቴ በእኔ ምክንያት እንዴት ሆነ ይሁን ከተለያዩ ሰዎች ጋር በማረገው ግንኙነት ለቻይቪ ተጋለጭ የሚል ስጋት ቢኖረኝም ተመርምሬ ኤችአይቪ በደሜ ውስጥ ኑረኑ ለማወቅ ድፍረት አላገኘው ማንኛውም ሰው ካልተጠነቀቀ በህይወት ዘቢው ላይ ለኤችአይቪ መጋለጥ እድል ሊያጋጥመው ይችላል ብልሆች ይመረመራሉ ቶሎ መድኃኒታቸውን ይጀምራሉ ሳያቋርጡ በአግባቡ መድኃኒታቸውን ይወስዳሉ ይህን በማድረጋቸው ጤናማ ህይወት መምራት ይችላሉ ባል ለሚስቱ ለሚስት ለባሏ መታመን አስፈላጊ ነው ከዚህ ውጭ እንኳን ስጋዊ ደማዊ ሆነን ደክመን ቢሆን እንኳን ተመርምሮ መድኃኒቱን መጠቀም ያስፈልጋል ራስዎን ይወቁ ጤናዎንም ሳያቋርጡ ይጠብቁ ይህ መልእክት የቀረበላችሁ በአሜሪካን መንግስት ተራድኦ ድርጅት በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው የኢትዮጵያ ሃይማኖት ተቋማት ጉባኤና ኢኦቴቤቲቪ